عند عالم أكفيت إن درجة زجبا بغرغرو ساوي وهاي عصر مست بعالم أكف درجة هلما تعصر ولت مليون سوتش بوبا بالشتاء يتتقوسون عرمة تهز دنيش سوتش دمو بزيو بالشتاء سابع لهالفتة هي تبكتول كان زي مست زاد أنا بمتوي مهنو يهم منا يموت متن بأفريكا يتمزجبا مهنو تملكتول كأجر بجزودي بتلايو يتوبيع كابيوش سرجة ويج أمريمت أو يوبا بالشتاء لما كلاكل بركات عصر وتجيت سرو مهنو تشوسي جلز قيتول هنوم سرجة كابين شانغول كومز كل الوجي باللوت هولوم كل الوج بوررشين ملك سلامة كساتو يتقنا منيستير مرجع ملك تل يتقنا منيستير يهولت شاسرام سبجة تامت اقرافز عزمون لتقنا معبراي اللمات بحل الناسبورت قدوش قامي كوميتي باقربت وقت مرداتن دتا چالو بتلايو يقبات تطرطوش سابيا وررشين يوچن مكودا ترال تا چالو بابزان يون كل الوج لي بسفاتي يتصفا في ميگنيو يو بابشتا لمن مكودا ترن دال تا چالو كا قامي كوميتي ولا قربوت اياكي يتقنا منيستر دكتر ليا تادس سيملسو بحقر اقف درجة በሽታው ለመከላከል የሚያግዘው ያጎበር አቅርቦት ችግር መኖሩን አንስቷል። በአቅርቦት የኛ መንግስታቸው ጋፖች አሉ። በተለይ አንዳንድ በአብዛኛው ያጎበር አቅርቦት ላይ የመዳይት አቅርቦት ላይ በስፋት እየተሰራ ነው። መዳይት አቅርቦት ላይ እንዲያውም አንዳንድ ቦታ በስፋት ያው ወረሽም ከመቆጣጠር አንፃር ሳይገኝባቸው ትኩሳት ያለባቸው ሊማከም ሁሌ በስፋት ወረሽ ያለ ተብሎ ያሰበት ትሪትስ ከማድረግም ተደርጓል። በተወሰነ መልኩ ዲሌ የነበረው ያጎበር አቅርቦት ነው። እሱም ቅድም በተገለጸው መሰረት ወደ 10 ሚሊዮን በላይ አጎበርም ስርጭት ተደርጓል። ርጭት ላይ ቅድም እንደገለጽኩት በፈለግነው መጠን ያልሄደበት ሽፍት ማለት ስለነበረብን ቀድሞ ከነበረው በሀገር ውስጥ ከሚመረተው የተወሰነ አመት ከተረጨ በኋላ እንዴት ሬዚስታንስ ለሚያመጣ እሱን ቋሚ ኮሚቴው የኤችአይቪ እና የወባ በሽታ ለመከላከልና ለመቆጣጠር የሚያስፈልጉ ግብአቶች በወቅቱ አለመቀረባቸው ለበሽታዎቹ መስፋፋት አስተዋጽኦ ማድረጉን ስለመገንዘቡ ገልጿል። ለጥያቄው ምላሽ የሰጡት የጤና ሚኒስትሯ የኤችአይቪ ኤድስ መመርመሪያዎቹ በአንዳንድ አካባቢዎች እጥረት መኖሩን ገልጸው ጉዳዩ አሁንም ትኩረት የሚሻ መሆኑን አመላክቷል። በተለይ ተጋላጭ የሆኑ ቦታዎች ከመለየት አኳያ ከክልሎች ጋር በጋራ እየተሰራ እንደሚገኝ ተናግሯል። እንደተገለጸው ኤችአይቪ የታ ላይ በተለይ ጀማል ወስተናም የዳታ ኢሹዎች ቢኖሩ በተለይ ደግሞ በዚህ አመት የአልጎሪዝም ለውጥ አካሄደናል። ስለዚህ ቀደም ከነበረው ቴስት አልጎሪዝም ያለ ለመቀየር የነበሩ የቴስቲንግ ፕሮሰሱ የሚገዙት ኪቶችም ከዛ አዲስ አልጎሪዝም ጋር መናበብ አመድ ያመጣው ክፍተቶችም ነበሩ። ነገር ግን ታርጌት በሆነ ቴስት መሰራት አለበት የሚለው እንግዲህ በስፋት አሁንም እየሄድንበት ነው። ከዛ አንጻር አሁንም ትኩረት የሚፈልግ ነው። እኛም በግምገማችን ስድስት ወር ግምገማችን የለየነው እና በተለይ ከኬዝ ዲቴክሽን አንጻር አሁንም ብዙ ቴስት ተደርጎ ትንሽ ነው የሚለየው። ምክንያቱም ታርጌት በሆነ መልኩ ቴስት ማድረግ ሪስክ ያላቸውን የበለጠ ጥራ ተቋም ላይ ብቻ ሳይሆን ኮሚኒቲ ውስጥ በተለይ እነዚህ ተጋላጭ የምንላቸው የማህበረሰብ ክፍሎችን ለመለየት የሰልፍ ቴስቲንግንም ከማስፋት ጭምር ስራዎች መሰራት እንዳለባቸው አቅጣጫዎችን ይዘን እየሰራ ነው። የኩፍኝ ወረርሽኝ በአማራ፣ ኦሮሚያ፣ በደቡብ ምዕራብ ኢትዮጵያ፣ በአፋር በተደጋጋሚ የሚከሰትባቸው አካባቢዎች መሆናቸውን የተገለጸ ሲሆን የኮሌራ ወረርሽኝ እንዲሁ በሶማሌና በኦሮሚያ ክልል በስፋት ይስተዋላል። እነዚህን ወረርሽኞች ለመቆጣጠር ምላሽ ከመስጠት ባለፈ የወረርሽኞች መንስኤ ለይቶ መከላከል ተግባር ለምን መውሰድ እንዳልተቻለ ከቋሚ ኮሚቴው ጥያቄ ቀርቧል። የኩፍኝ ወረርሽኝ ዓለም አቀፍ ዘመቻ በማድረግ ከ14 ሚሊዮን በላይ ህጻናት ክትባት መውሰዳቸውን ገልጿል። ሚኒስትሩ አንዳሉ ስለ ወረርሽኙ መስፋፋት ከሆኑ መንስኤዎች መካከል የሀገሪቱ መደበኛ የክትባት ሁኔታ ጤናማ አለመሆኑ ነው ይላሉ። የኩፍኝ ወረርሽኙን ከዛም በኋላ ዓለም አቀፍ የሆነ ካምፔን በቅርቡ እንደተሰራ የታወቀ ዘመቻ በዛ 14.5 ሚሊዮን የሚሆኑ ህጻናት እንዲከተቡ ተደርጓል። ነገር ግን አንዱ በዚህ ካምፔን በዚህ ዘመቻ ላይ ትኩረት ያደረግንበት ለቀጣዩ ክፍተት ነው ብለን የምናስበው የመደበኛ ክትባት ፕሮግራሙ ብዙ ቦታዎች ላይ ጠንካራ አለመሆኑ ነው። የመደበኛ ክትባት ፕሮግራሙ ጠንካራ በሆነባቸው ቦታዎች ላይ ብዙ ጊዜ እነዚህ ወረርሽኞች አይከሰቱም። ስለዚህ ከዚህ አንጻር ዜሮ ዶዝ የምንላቸው ልጆች አሉ፣ ምንም አይነት ክትባት ያልወሰዱ። እነዚህን መለየት የዘመቻው አንድ አካል አድርገን ብዙ ዜሮ ዶዝ ልጆችም የተለዩበትና ወደ ክትባት ስርዓት እንዲገቡ የተደረገበት ነው። ወረርሽኞች እንዳይስፋፉ ለህብረተሰቡ ግንዛቤ የማስያዝ ስራ እየተከናወነ መሆኑን የገለጹት ሚኒስትሯ ማህበራዊ ጉዳዮች ላይ ሁሉም በቅንጅት ሊሰራ እንደሚገባ አስገንዝበዋል።